ልካቸውን አሳያቸዋል። ሰላም የተስፋ ቲቪ ተመልካቾች እንደምን አላችሁ? እንግዲህ ትላንትና ቪዲዮአቸው ቫይራል ሆኖ የተለያዩ ሚዲያዎች ላይ መነጋገሪያ የነበሩት እንደ ደብዳቤም ስታሰቡ ነበርና እኚህ ሰው ማናቸው ብለን እንግዲህ በጧት በጁማአ ቀን በጧት እንዲመጡ አድርገናቸው አግኝተናቸዋል። በአጋጣሚ ግን ያየነው ነገር ቀድሞ ከተጠበቀው ተቃራኒ ሆኖ ነው ያገኘነው። እሳቸው እዚህ አካባቢ በቪዲዮ ላይ እንደታሰበው የሱቅ ባለቤት ሆነው ሰራተኛቸውን የሚወድሉ ሳይሆን ከሁሉም ከዚህ አካባቢ ባለ ሱቆች ጋር መሳቅ መጫወት የሚወዱ መላፋት የሚወዱ ግን በአካባቢው በጥበቃ ስራ ላይ የተሰማሩ አባት እንደሆኑ አግኝተናቸዋልና ስሞትም አልበል ናስሩ አባ እንዴት ነው? ድብድብ ላይ እንዴት ነው? ተወጣቶቹ እንዴት ናቸው? መጥቶ ሲላከፉኝ እንትን ሲላፉኝ ሁላቸውንም ልካቸውን አሳያቸዋል። ሁሉም ህብረተሰብ ጋር ከዚህ ከአካባቢ ካሉ ሰዎች በሙሉ ነው የሚጫወተው። እንዴት ነው ጉልበታቸው ግን ያቅቶታል እንዴ ወጣቶቹ? ማንም ጉልበቱ እንግዲህ አይምጣጥሩኝም እንጂ ጭራሽም ሰውነቱን የሚያሸንፍ አሸናፊ ይሆናለሁ። እና በጣም ደስ የሚል ነገር ነው። በአጋጣሚ ያየነው እዚህም መተን የተመለከትነው ከሁሉም ከአካባቢው ወጣቶች ጋር በፍቅር የሚጫወቱ ናቸው። እንግዲህ ያው በዚህ በመታያቸው ይሁን ወጣት የተሰበሰበው ሀጂን የሚያሸንፍ ግን አልተገኘም። ሁሉንም ልክልካቸው እንደሚያስገቡ ነው የነገሩን። እና በዚያው አጋጣሚ ትላንትና ያው በሳቸው የተናደ